በጣም የኔ ቆንጆ ጫማ ስንት ነው እሷ? ሁለት ሺህ ብር እቺስ እሷ እንደዛ ነው። ሁለት ሺህ ብር ምንድን ነው? እርካሽ ብቻ ነው ያለው። ይሄው ይሄ ቆንጆ እሺ ይሄ ስንት ነው? እሱ ደግሞ 8000 ብር። እሺ ቆንጆ ነው። በቃ ይሄ ነው ብራንድ ይመስላል። አዎ ቆንጆ ነው። እሺ ለምን ታላጅ አርግልኝ። እሺ Ciao ciao. መሰለኝ አይደል? አዎ አለ። ግን ቆይ ምንድን ነበር ያ ሁሉ ድራማ? ለምን አስፈልገ? እሺ 6000 ነው አላማ። እሺ በጣም አመሰግናለሁ። ግን እኮ አልመለስክልኝም። ለምንድን ነበር ያ ሁሉ ድራማ ያስፈልገው? እሷ ውድ ነገሮች ነው መጠቀም የምትፈልገው። እኔ ደግሞ ያንን ማድረግ አልችልም። አቅሙኝ። ታዲያ ለምን አትነግራትም? የምትወድ ከሆነ እኮ ማንነትህን መቀበል ግድ ይላታል። ካልሆነ ምን ታደርግልሃለች? ፈራሁ። እሷን ማጣት በጣም ነው የሚያስፈራው። በዛ ላይ ደግሞ በጣም ማፈራት። አይ ይቅርብኝ። ለማንኛውም ስልክሽ እስኪ ጫማ ለመመለስ ነበር የመጣው። ምን ነው ዛሬ ገዝተሽው? አልተመቸሽም እንዴ? ጫማ ምን ያደርጋል ብለሽ ነው? ብሩ አይሻል? ብሩች ምንድነው ይሄ እንዴ? እኛ እኮ ገዛልሽ 8000 ብር ነው። አይ አይደለም እንዴ? ምንድነው? ብሬን ስጪኝ። ሲከፍልሽ እኮ ባይኔ በብረቱ አይቻለሁ። ተጭበረብሪኝ ነው እንዴ? ተልበይ ብሬን ስጪኝ። አይደለም እኮ የኔ ቆንጆ፣ እንደዛ አይደለም። ምንድነው? ብሬን ስጪኝ። ምንድነው ጩኸቱ? ብሩም ትጫጫው። ጫማውን እየመለስኩት እኮ ነው። ብሩን ተቀብለን በብሩ ፈታ ነው የምንለው ዛሬ። ዛሬ በቃ አሁን ብር ግን ጫማውን ማየት አለብኝ መጀመሪያ። ራሱ ነው እኮ ወላ አላደረኩትም እኮ ጫማውን እንደሰጠሽኝ ፔስታል ውስጥ እንዳለ ነው ያመጣሁልሽ። እሺ ይቅርታ ግን ይሄ ጫማ ተደርጓል። ስለዚህ መመለስ አልችልም። ምን? አዎ ሲጀመር የተደረገ ጫማ አይደለም የሸጥሽልኝ? ዲያር አይደለም ምን ይሆንሽ? ሲጀመር ቦንድ አይደለም እንዴ ሰጠሽኝ? የተደረገ ጫማ እንዴ ሸጥሽልኝ? ልታጭበረብሪኝ ነው? ምንድነው የምትጫጫው እንዴ? ጫማው ተደርጓል እኮ ነው የምትለኝ። የተደረገ ጫማ ሸጣልኝ። አረ አይደለም እንዴ? ቆይ ግን ስንት ነው የገዛው? 8000 አዎ 8000 ብር። ይሄ አይደለም እንዴ ጫማው? አዎ ይሄ 8000 ብር ነው የገዛሁት። አሁን ብሬን ስጪኝ። ተሸውደሽ ነው። ጫማውን ብቻ ሳይሆን ብሩንም ነው ያጭበረበረች። ምን? አንቺ አጭበረበርሽኝ ማለት ነው? እንደዛ አይደለም። ያውልሽ ከማን ጋር እንደምታወሪ አታውቂም። እሺ አሁን ነው ፖሊስ የምጠራው። ኧረ እንደዛ ባታደርጊ ይሻልሻል። አለበለዚያ ጉድሽን ነው የምነግርሽ። አዎ ምኑን? ምንድነው?
ንገሪኝ መስማት ፈልጋለሁ ምንድነው ሌላ ፍቅረኛ ጫማውንም የገዛላት ቅድም ከሱ ጋር መጣው አይደለም እኮ ማር ምን እንደዛ እኮ አይደለም ልጅ ነው ምን እየሆናችሁ ነው እየተደባደብን ነው እየተጣላ እኔና ነበር ይፈልግሽ አሁን ብሬስጪ አንቺ ግን ምን አይነት ሰው ነሽ እንዴት እንደሚወድሽ እያየሽ እንዴት እንደዚህ ታደርጊያለሽ ኧረ እባክሽ በየካፌው ያዞሩ ጫማ እየገዙ ፍቅር መሸመት ያለ መስሎት ነው ይሄ ጅል ገንዘቡን ነው ፈልገው ነው አሁን ስራዬ ልስራበት በእናትሽ ብሬስጪ ስራ ስራዬ ላንቺ ስራሽ ነው አዎ ውድ ጫማ እያስገዙ ከዛ የሱን ብር መልሶ መውሰድ አሁን ብሬን ስጭኛለሽ ወይስ ፖሊስ ልጥራ ብሩን ለመውሰድ የከፈለው ሰው አይሻል የኔ ፍቅር እዛው ያው ልክ እኮ ላስረዳህ ሁሉ ነገር ሰምቻለሁ ግን እስቲ ለማንኛውም ስልክሽ ብቻ በጣም ከስራ ባልደረባሽ ጋር ሆነሽ መጣት ትችላለሽ የሚያሳዝነው ግን እቺ ንጹህ ሴት እንደዚህ ማሰቃየትሽ ነው ንጹህ ሴት የምትላት እኮ ገንዘብ አጭበርብራናለች አውቃለሁ አይ የሚያስደርፋት ምን በያሁን ከስራ ባልደረባሽ ጋር ሆናችሁ መጣት ትችላለሽ ትገርሚያለሽ